ተሰብስበው ውይይት ካደረጉ በኋላ የድርጅቱን ሊቀመንበር፣ ምክትል ሊቀመንበር፣ ድርጅቱን ወክለው የኢህአዴግ ስራ አስፈጻሚ ኮሚቴ አባላት ሆነው የሚሳተፉ አመራሮችንና እንዲሁም የብአዴን ስራ አስፈጻሚ ኮሚቴ አባላትን የድርጅቱ ምክትል ሊቀመንበር ሆኖ የተመረጠው ጓድ ገዱ አንዳርጋቸው ነው። ከዚህ በታች የመዘረዝራቸው ተጨማሪ 6 አመራሮች ደግሞ የኢህአዴግ ስራ አስፈጻሚ ኮሚቴ አባላት በመሆን ተመርጠዋል። ዶክተር አምባቸው መኮንን፣ ጓድ ብናልፍ አንዷለም፣ ጓድ ተፈራ ደርበው፣ ዶክተር ይናገር ደሴ፣ ጓድ መላኩ አለበል፣ ጓዲት ዳግማዊት ሞገስ፣ ጓድ ምግባሩ ከበደ። ቀጥሎ ያሉት 4 አባላት ተጨምረውበት 13 አባላት ያሉት የብአዴን ስራ አስፈጻሚ ኮሚቴ ተመርጧል። ቀደም ሲል ከዘረዘርኳቸው 9 የስራ አስፈጻሚ ኮሚቴ አባላት በተጨማሪ አሁን ቀጥዬ የምዘረዝራቸው ሲጨመሩ 13 ይሆናል። የዚህ ድምር የብአዴን ስራ አስፈጻሚ ኮሚቴ አባላት ይሆናሉ ማለት ነው። ተጨማሪዎቹን ገልጽላችኋለሁ። ጓድ ላቃ አያሌው፣ ጓድ ዮሐንስ ቧያለው፣ ጓድ ጸጋ አራጌና ጓድ ንጉሱ ጥላውን ናቸው። የኦዲት እና ቁጥጥር ኮሚሽኑ የበላይ አመራሮችን በተመለከተ 3 አባላት ያሉት ተለይተዋል። አመሰግናለሁ። ቀጥሎ የድርጅታችን የ12ኛው ድርጅታዊ ጉባኤ ማጠናቀቂያ የሚሆነው የአቋም መግለጫ ማቅረብ ስለሆነ የአቋም መግለጫውን የሚያቀርቡ ጓዶች ወደ መድረክ እንዲቀርቡና እንዲያቀርቡ ጋብዛለሁ። ይቅርታ፣ ጉባኤያችን በአቋም መግለጫ ከመዘጋቱና ከመደምደሙ በፊት አዲሱ የድርጅታችን ሊቀመንበር ጓድ ደመቀ መኮንን ንግግር እንዲያደርጉ በአክብሮት ተጋብዛለሁ። አመሰግናለሁ። የተከበራችሁ ለአምስት ተከታታይ ቀናት ክልላችንን